Bismillahirrahmanirrahim. Ba'Allah sim ejjig betam azayinna betam ruhruh bahonaw. Ba'nda Allah sim injemralin. Assalamu alaykum wa rahmatullahi wa barakatuh. Yetekebrachuna yetodedachu yal Qudsiyub channel besabawalatna taddamin. Al Qudsiyub kemekerbachu itlayu medebenya programoch. Bazariw ihatu sahaba tarik amd program. የመጀመሪያው የነብዩ ሰለላሁ ዐለይሂ ወሰለም ሙአዚንና ባልደረባ የሆነውን የታላቁን ሰሃባ የቢላል ኢብኑ ረባህን ህይወት ታሪክ ይዤላችሁ ቀርቤያለሁ። ታሪኩም እንደሚከተለው ይቀርባል። ታሪኩንም አቀርብላችሁ ወንድማችሁ ካብስማኤል ነኝ። መልካም ቆይታ። ያናት ልጅም እንደናት ባሪያ ሆኖ ሲኖር አንዳች መብት የሌለው ከመረገት በቀር ነገን የማያልም የውመያ ባሪያ ረኛ የነበር የግን ያው በክር ረዲየላሁ አንሁ ስም ሲነሳ ዑመር ኢብኑ ኸጣብ ረዲየላሁ አንሁ እንዲህ ይሉ ነበር። አቡበክር ለውላችን ነው እኛን ለዑለም ነጻ አውጥቶታልና። ዑመር ረዲየላሁ አንሁ ለውላችን ሲሉ ያሞካሹት ግለሰብ ታላቅ ሰው ነበር። እጅግ በጣም እድለኛው ሰው። ይህ ሰው እንደ አይነቱን የሙገሳ ቃል ሲሰማ ግንባሩን ደፋ አይኑን ደርበብ በማድረግ እኔ ትናንት ባሪያ ነበርኩ የሀበሻ ሰው ነኝ ይል ነበር። ለመሆኑ የትላንት የሀበሻ ባሪያ ልዑል ማን ነው? ይህ ልዑል ቢላል ኢብኑ ረባህ ነበር። ቢላል ኢብኑ ረባህ እንደ ሂጅራ አቆጣጠር ከአመል ፊል ክስተት በኋላ በሶስተኛው ዓመተ ሂጅራ እንደ ጎርጎርሶ አቆጣጠር በመርች 5580 ዓመተ ልደት ከአባቱ ኢብኑ ረባህ ኢብኑ አቡ አብዱላህ ኢብኑ አቡ ዑመር ኢብኑ አቡ አብዱልከሪምና ከአበሻዋናቱ ሐማማ በሳውዲ አረቢያ ሀገር ሂጃዝ ክልል መካ ከተማ ተወለደ። አባቱ አረብ ሲሆን እናቱ የሀበሻ ሴት ነበረች። ቢላል የእስላም ሙአዚን የጣዖታት አሳፋሪ ነው። የእምነት የኢማንና የሴት ወርቃማ ፍሬ ነው። በየትኛውም ጊዜና ቦታ ከሚገኙ ሙስሊሞች መካከል ቢያንስ ቢያንስ ከአስር ሰባቱ ቢላልን ያውቁታል። ስሙን ዝናውና ሚናውን በሚገባ ያውሱታል። በሚሊዮን የሚቆጠሩ ሰዎች አቡበክርና ዑመርን እንደሚያውቁ ሁሉ የቢላልም ስም እንግዳ አይሆንባቸውም። ሕፃናትን ቢላል ማን ነው ብለህ ብትጠይቅ የአላህ መልእክተኛ ሙአዚን ነው ይልሃል። ወቅቱ የሰባተኛው ክፍለ ዘመን መግቢያ ነው። ስፍራው ሂጃዝ በሚባለው የአረቢያ ምዕራባዊ ግዛት ውስጥ የምትገኘው የመካ ከተማ ናት። በዚህ ከተማ በተጧጧፈው ንግድ ገናና ስም ካፈሩት ነጋዴዎች አንዱ ኡመያ ኢብኑ ኸለፍ ይባላል። ኡመያ በንግድ ተሰማርቶ ላሳየው ስኬት መንስኤው ከአያቶቹና ቅማያቶቹ የረሰውን የጣዖት አምልኮ በአጽንኦት መተግበሩ እንደሆነ የሚያምን ሰው ነበር። በሀብቱና በኑሮ ደረጃው ከብዙዎች የሚበልጥ በመሆኑም በእጅጉ ይኩራራ ነበር። በባርነት የሚያሰራቸውን አቅመ ደካሞችንም እንደ እንስሳ የሚመለከት የድንቁርና ሊቅ ነበር። ዑመያ ድንቁርና በአምልኮም ይንጸባረቅ ነበር። እኔ ከባሮችና ከዝቅተኛ ሰዎች የበለጥኩ ሰው ነኝ። እኔ የማመልከው ጣዖትም ባሮቼ ከሚያመልኩት የእንጨት ጣዖት የበለጠ መሆን አለበት የሚል አስተሳሰብ ነበረው። በመሆኑም እንደ አምላክ የሚሰግድለትን ጣዖት ከወርቅ አሰርቷል። ዑመያ በባርነት ገዝቷቸው ሌት ተቀን ይገለገልባቸው ከነበሩ ሰዎች መካከል አንዱ ቢላል ኢብኑ ረባህ ይባላል። ቢላል በመካ ከተማ የተወለደ ሳተና ነበር። ወላጆቹ በተለያዩ ወቅቶች ተፈንግለው ለባርነት ከኢትዮጵያ የተወሰዱ ናቸው። ቢላልም ወደ አሳዳሪው ኡመያ ኢብኑ ኸለፍ ቤት የተወሰደው በባርነት ተገዝቶ ነበር። ቢላል ወደ ኡመያ ቤት ከመጣ ወዲህ አንድም ቀን የጌታውን ትእዛዝ እየተቀበለ እሱን ከማገልገል አልቦዘነም ነበር። ኡመያ በቤቱ ሳሎን ውስጥ ሆኖ ከቁረይሽ ባላባቶች ጋር የመወያየት ልምድ ያለው ቢሆንም ቢላል ጭውውታቸውን ከቁም ነገር ሳይቆጥር ስራውን ብቻ ይሰራ ነበር። አንድ ቀን ግን ቢላል ውይይታቸውን እንዲከታተል ያስገደደው ነገር ተከሰተ። በዚያች ቀን ኡመያና ጓዶቹ በሳሎን ውስጥ ሆነው በመካ ስለተነሳው አዲሱ ሃይማኖትና ሃይማኖቱን ስለሚያስተምረው ነቢይ ይወያዩ ነበር። አዲሱን እምነት የሚያስተምረው ሙሐመድ ሰለላሁ ዐለይሂ ወሰለም የሚባል የበኒ ሐሽም ጎሳ ተወላጅ መሆኑን ተናገሩ።
የሙሐመድ ሰለላሁ ዐለይሂ ወሰለም መልእክቱና ጅብትም ታውት ማምለክን ተው አንዱን አምላክ ብቻ ተገዙ የምብል እንደሆነም አሰመሩበት በዚህም ንዴታቸውና ቁጭታቸውን ገለጹ ታዲያ ተዋዮቹ በዚህ ሳቤ የተናደዱት በኩል ደረጃ አልነበረም ከነርሱ መካከል ንዴቱ ጣሪያ ነካው የቤቱ ባለቤት የሆነው ኡመያ ኢብኑ ኸለፍ ነበር ኡመያ ንዴቱን የገለጸው እንዲህ እያለ ነበር ሙሐመድ አንዱን አምላክ ብቻ ተገዙ አለ ይህ ምን ማለት ነው እኔና ባሪያ የሆነው ቢላል አንድ አምላክ ልንገዛ ነው ማለት አይደለም ነ እስቲ ታይቹ እኔም ገዛው ጣዖት ከወርቅ ነው የተሰራው ቢላል የሚሰግድለት ጣዖት ግን ከእንጨት ነው የተሰራው ሙሐመድ ይህንን ተውትና አንዱን አምላክ ተገዙ ሲል እኔና ባሪያን በኩል ደረጃ ላይ ማስቀመጡ አይደለም ነ እኔ በፍጹም ይህንን አልቀበልም ሙሐመድን እስከመጨረሻው ድረስ እንተከለዋለን የቁረይሽ ባላባቶች ይህን ሲነጋገሩ ቢላል በወደኛው ክፍል ሆኖ ባትኩሮት ያዳምጣቸው ነበር እነርሱ ውይይታቸውን አገባደው ሲወጡ አሳዳሪው የሰጠውን ስራ በሙሉ ልብ መስራት አልሆነለትም በተለይም ሙሐመድ የሚፈልገው እኔና የኔ ባሪያ የሆነው ቢላል እኩል ሆነን ለአንድ አምላክ እንድንሰግድ ነው የሚለው የኡመያ ኢብኑ ኸለፍ ንግግር ሊያስቀምጠው አልቻለም በመሆኑም ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሄዶ ስለ አዲሱ እምነት ሊጠይቃቸው ወሰነ ነቢዩ ሰለላሁ ዐለይሂ ወሰለም ቢላልን በአክብሮት ተቀበሉት ስለ ዲን አልእስላም ዘርዘር አድርገው አስተማሩት በዘሩም ሆነ በባርነቱ የማንም የበታች እንዳልሆነ ነገሩት የሰው ልጆች ሁሉ በፈጣሪ ፊት እኩል መሆናቸውንና ለፈጣሪ ባላቸው ፍራቻ ብቻ እንደሚበላለጡም አስረዱት ቢላል ከነቢዩ ሰለላሁ ዐለይሂ ወሰለም በተማረው ሁሉ ረካ በድንቁርና በተዋጠው ያኔዋ የመካ ከተማ ማህበረሰብ መካከል በባርነቱ የማይጠየፉት ቅን አሳቢዎች በመኖራቸው ተደነቀ የነቢዩ መንገድ ተበዳዮችን ከጭቆና ነጻ ሊያወጣ ያመጣ የአርነት ፍኖት ስለመሆኑ ደመደመ ቢላል በዚችው ቅጽበት አሽሀዱ አላህ ኢላሀ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ በማለት ሙስሊምነቱን አወጀ ቢላል እስልምናን በተቀበለበት ወቅት ነቢዩ ሰለላሁ ዐለይሂ ወሰለም እምነቱን የሚያስተምሩት በሚስጥር ነበር የሙስሊሞችን ማንነት ለማወቅም አስቸጋሪ ነበር ቢላልም እምነቱን በሚስጥር ጠብቆት ነበር ይሁንና አንድ ቀን ሙስሊምነቱ እንዲታወቅበት ያደረገበትን ድርጊት ሲከውን ተገኘ በዚያች ቀን ቢላል በነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የነበረውን ቆይታ አገባዶ ወደ ቤቱ ሲመለስ አንድ ጊዜ ወደ ካዕባ ጎራ ብለ በዚያ ዙሪያ የተኮለኮሉትን ጣዖቶች አዋርድ የሚል ስሜት መጣበት ይህንኑ ተከትሎም ወደ ካዕባ ጥብቅ ስፍራ ጎራ አለ የመካ ጣዖቶች እናንተ ድንዙዞች መናገር መስማትም የማትችሉ ዱዳዎች እስቲ አንድ ጉዳት አድርሱብኝ እያለ ደነፋባቸው በእጁ እየመታቸው ለነሱ ያለውን ጥላቻ አሳያቸው ምራቁንም ተፍቶባቸው አዋረዳቸው ቢላል ይህንን ሲያደርግ አንዱ የመካ ነዋሪ ከኋላው ተደብቆ ያየው ነበር ይህ ሰውዬ ቢላል ጣዖቱን እንዲያዋረድ መነሻ የሆነው ነቢዩ መሐመድ የሚያስተምሩት እምነት ስለመሆኑ አልተጠራጠረም በመሆኑም ጊዜ ሳያጠፋ ወደ ኡመያ ኢብኑ ኸለፍ ሄደው ያየውን ሁሉ በዝርዝር ነገረው ኡመያ በሰማው ነገር በንዴት ጦፈ በተለይም ቢላል በጣዖቶቹ ላይ ተፍቶ ነበር የሚለው ነገር እንደሳት ነው ያቀጠለው መሆኑም ቢላልን አሳማሚ ቅጣት ሊቀጣው ወደ ቤቱ ሄደ ቤት እንደገባም ቢላልን ጠርቶት አንተ የማትረባ ባሪያ በጣዖቶቻችን ላይ ተፍተሃል የሚባለው ነገር እውነት ነው በማለት ጠየቀው እውነት ነው የማይጠቅሙና የማይጎዱ ዱዳዎች ናቸው ከአንዱ አምላክ በስተቀር አምልኮ የሚገባው ምንም ነገር የለም እንዲህ አልክ አንተም የሙሐመድ ተከታይ ሆንክ ቢላልም አዎን ነቢዩ ከአላህ የተላኩ እውነተኛ መልእክተኛ ናቸው ይህንን ንግግር በቶሎ አስተባብል ቶሎ ብለ ሙሐመድ ባመጣው መልእክት አላምንም መካዎች ከአያት ቅድመ አያታቸው የወረሱት ሃይማኖት ትክክለኛ ሃይማኖት ነው በል እምቢ ካልክ አሳማሚ ቅጣት ይከተልሃል ዋ ቶሎ አስተባብል ቢባልም ቢላል ግን አሳዳሪው ፊት ቆሞ በልበ ሙሉነት لا إله إلا الله محمد رسول الله على أمية بن الدجسة ببيتو استيالوس للوش باروش بلالن تبك أدرقو اندياسروت عززة
ከዚያም ባለንጋ ይገርፈው ጀመር ባለ በሌላ ኃይሉ ለጠለጠው በሰውነቱ ላይ ሰንበርስኪ ወጣ ድረስ ወገረው በመሐሉም ቶሎ በለ የሙሐመድን እምነት አስተባበል ይያለ ጠየቀው የቢላል መልስ ግን አህዱን አህድ የሚል ነበር አህድ አላሁ አህድ من هو الأقوى؟ أحد أحد تكلم أحد سيدك أم ربك الأحد أحد أحد الله أحد أمي بالنقالي ألنقابيك أجرم የሚፈልገውን መልስ ማግኘት አቃተው ኡመያ ለጥቂት ቀናት ቢላልን እንዲህ ካሰቀየ በኋላ ፍላጎቱን ለማስፈጸም ሌላ ብልሃት ቀየሰ ይህም ቢላልን እንደሳት በሚለበልበው የአረቢያ ሸዋ ላይ ራቁቱን በማስተኛት በጋለው የብርሃ ሸዋ ላይ አስተኝቶት መግረፍ ነበር ይሁን እንጂ ቢላል በዚህ የሚበገር አልሆነም ሰውነቱ ባሸዋው ረመጥ በሚተኮስበት ወቅት ሁሉ ካንደበቱ የሚወጣው አህዱን أحد يميل هارك نبر أحد الله أحد أمي اللهن لتوالف قدم بلبو بباري ولي يمي فسمون سكاي بماتنا كر ودرو رمنتو لملسو كرتوال بزيهم مسارت باروچو ببرهاو ياشوان داد بمي سكايو يبلال دارت لاي تلق دنگاي اندج انبت عززاجو باروچوم يتبالوتون فسمو ቢላል በህይወቱ አይቶት የማይወቀውን ስቃይ ተቀበለ ይሁን እንጂ በስቃዩ ተሸንፎ እጁን አልሰጠም ስቃዩ ቢለበለበውም ወኔው አልከደውም ባሮቹ በኡመያ ተዘዘውን ሁሉ በሚፈጽሙበት ወቅት ካንደበቱ የሚወጣው አህዱን አህድ የሚለው ሀረግ ነበር አህድ አላሁ አህድ ኡመያ ኢብኑ ኸለፍ ባሪያውን ወደ ድሮ ሃይማኖቱ መመለስ እንደማይችል ተገንዝቧል። ይሁን እንጂ በባርነቱ የሚጸየፈው ቢላል መከራውን ሁሉ የተቋቋመ ተብሎ እንዲወደስ ግን አልፈቀደም። ስለዚህ ገሎት ሊገላገል ወስኗል። ታዲያ በዚህ መሃል በቢላልና በሌሎች ተከታዮቻቸው የሚደርሰውን ስቃይ የሚመለከት ዜና ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይደርሳቸዋል። ነብዩም የምን ጊዜም ታማኝ ወዳጃቸው የነበሩት አቡበክር ሲዲቅ በቢላልና በሌሎች ቀደምት ሙስሊሞች ላይ የሚደርሰውን ስቃይ ለማስቀረት የሚችሉትን ሁሉ እንዲያደርጉ ሐሳብ ያቀርባሉ። አቡበክርም ባሮቹን በገንዘባቸው ሊገዙ ይወሰናሉ። በዚህ መሰረት አቡበክር ሲዲቅ ረዲየላሁ አንሁ ወደ ኡመያ ኢብኑ ኸለፍ ቤት ሄደው ቢላልን እንዲሸጥላቸው ጠየቁ። ኡመያ በሰንት ገዘዋል አላቸው አቡበክርም 10 ዲናር እሰጣለሁ አሉት 10 ዲናር ትልቅ ገንዘብ ነው በያኔዋ የመካ ገበያ የትኛውን ባሪያ ለሽያጭ ቀርቦ በዚህ ዋጋ አይሸጥም በመሆኑም ኡመያ ቢላልን ለመግደል የደረሰበትን ውሳኔ ሰረዘው ባሪያውን ለአቡበክር አስረክቦ ገንዘቡን ተቀበላቸው አቡበክር ቢላልን ይዘው ሊሄዱ መንገዳቸውን ሲጀምሩ ኡመያ ከኋላቸው እንዲህ በማለት ተሰለቀበት በላትና በውዛ መላለው ይገርማል 10 ዲናር ይቅርና 1 ዲናር ሽጥልኝ ቢለኝ እንኳን እቀበለው ነበር ሲል ተናገረ አቡበክር ይህን ሲሰሙ እንዲህ አሉት እኔም በአላህ ስም እምላለሁ والله ዋጋው 100 ዲናር ነው ብትለኝ እንኳን እገዛህ ነበር አቡበክር ያን ያህል ገንዘብ ከፍለው ቢላልን የገዙት ከስቃዩ ሊገላግሉት እንጂ በባርነት ሊያሰሩት አልነበረም። በመሆኑም ወዲያውኑ ነጻነቱን አወጁለት። ከሌላው የመካ ነዋሪ ጋር እኩል እንዲሆን አደረጉት። ቢላል ለአኺራው መድህን እንዲሆንለት የተቀበለው እስላማዊ እምነት በአዱንያ አይቶት የማይቆን ነጻነት እንዲጎናጸፍ ምክንያት ሆነለት። ጊዜው ነጎደ ብዙ ትዕይንቶችም ተስተናገዱ በመካ ከተማ ሳሉ እምነታቸው መተግበሪያ ካታቸው ቀደምት ሙስሊሞችም ወደ መዲና ተሰደው የነጻነት አየር መጣጥም ጀመሩ የመዲና ነዋሪ የነበሩት አንሳር የሚባሉት ሙስሊሞችም ከመካ የመጡ ወንድሞቻቸውን ተቀብለው በእውነተኛ ፍቅር ማስተናገድ ከጀመሩ ሰነበቱ
Bilalam ke Mekah dan Madinah ketsedede warat takutturu. Kajir kuyita buhalam Nabi Muhammad sallallahu alaihi wasallam inna Abu Bakar Siddiq ke Mekah dan Madinah matau. Pemabab lay ina peron ia muslimu jema takalakalu. Nabi Muhammad bawa tu tak kena masyarakat ia kata ma'ayni honu telugu masjid takkanapa. Salat bejama indi sekirim awajota. Bahkan amis tegizi mi'manan wada salat indi matu imneskan izzab terri indi terregim dan buatta. Bilal ibn Rawaham ihin terri imme terg muazzin honu tashwama. Nabi wada Madinah kat sadadu kamat puhala degmu Quraishoj muslimo chillatafu iya fukkaruna iya dinafu matu. Nabi Muhammad inna takatta cacum badar bumi palawan palai tazagaitau tabbak wajju. Hulattu makakkal ukiyaw tajimbara. Saifoj afwajju. Toroj tawrawwaru. Kastoj tafanattaru. Yatishala wa tayazutanna berdisiplin imi wakut ya Nabi Muhammad sallallahu alaihi wasallam takatta ya Makkah balan tau cacum alallahu husalu. Sosmatu hano basos tataf imi balt wajjun talatu cacum arbadabadu. Abu Jahal, Shayba, Utbahna, Walid ibn Mughira, Imam Salut, Imam Takabur Tuj, Takadilu. Bukiaw muhalina parau Bilal ibn Rabah, Andhuninya telatun ifalik jammar. Wada granna, wada kanya matara. Wada marit iya gunubbasam, itakadilu tanayya. Ya Quraish, fitawrari ucinim, hona kajarba honaw, imi wakutin tamalakata. Bastamaj ar-Risham imni fallegaw saw Abdurrahman ibn Awfimi balaw ya Nabiyu sahaba nafsun inday tarfut sillamam mataw aginyu. Bilal sayyun siyaw tiki sawwichin ba maskattal wada sifraw darrasa. Kamakazbatim sayfun asarrafabbat. Lialwichum bilalin takattalaw sayyun ba sayfachaw waggut. Innahu bilalin siyassak ayyinabbaraw Umayya ibn Khalaf bazzih mangad kamidrahiwet tasanabbata. Ahunim gizew nagwada. Nabi Muhammad sallallahu alaihi wasallam ba Madinah la sirta matat islamannan kastamaru buhala. Talukwachyona tanakaw wada akhira hidu. Ya Nabi Yumas sanabat yasimmit Ya Nabi Yumas sanabat yasimmit mazzabarakinna yasab maddabalalakin askattala. Batalayyim ka Nabi Yugar yatabbaka gunyinat inabbarachaw kadamiyachu sahaboj marir hazin tasammachaw. Bazih agar ya Bilal nihal bahasa ni takut dasau alam param. Bilal bawa keram makan yinat nas anatun kata gadai cepat kisah cemero kena biyugar nabbarin orang. Baguzum hone basara telagi tu acuagam. Bayi pada waktu kena biyu airagam. Nabiyu imam hono bermesa kerubatuk asu muazzin hono muslimochin wada salati taral. Ba'zanim bakan amistigizi ashadu anna Muhammad Rasulullah iyal samajjun inisal. Andi yitasasarajjun Nabi sallallahu alaihi wasallam wadakhira siyadubat sabru matrikno. Ya kato. Walattinyaw khalifa Abu Bakar Siddiq banabiyu buta tatakitaw ummon mamrasi jammaru. Bilalim imawazinin natan sarawun andi katil gidday tasattotal. Bilal azam matrikun latikit kanat katalabat. Kasiabu halagin liakumu wassana. Tadia lazif sani yitararagaw yaw bakaram marar selaska fawidallam. Azanun siyadarg ashadu anna Muhammadan yammilawun buta sidars. Yammik asak asibbatan yihazan takkusat makwakwam selakatawnaw. Yimuazzinin nasilt anun litaw yawassanaw. Abu Bakar zaman bermuazzinat bagi ia baca tiket kena tengkuan embaun bagun cuculai ia fasasano azanun ia kujo. Khalif Abu Bakar Siddiq ia belalai nusani al takabbalutam. Aslaman tarikh imajem marehan muazzin bersaca zamanam agal kulut mustatu la ummahu germa mugas endahana yamnunabbar. Bermohonum Bilal muazzin hono endagalakil magba baca maru. Yuhunanna Bilal Husseinin yammik alibbis alhanam. Baslamanna tarik yamijimmar yuhana muazzin bersaichu zaman agal gulut mastatu law mawgrima mugas indahwana yamnu nabbar. Bamohonum Bilal muazzin hono indiagalikil makbaba jimmaru. Yuhunanna Bilal Husseinin yammik alibbis alhanam. Bakariu zamanu ka muazzinin natriku makwayyatin nabbar yamarradaw. Kawakar buhala khalifah honut Umar ibn al-Khattab ya Bilal al-Nusani semu indi alut.
أبو بكر الصديق جنزبون كفلو كبارنة نزاء يوتح سونو يرسون الصب على متقبله يستدار سبال بلال بملاشو اندي على جو أبو بكر نزاء يوتحن بغلو بيتك أمي بنفلقو كوهنة لاغلق لو زكتشوني لا الله بلو نزاء يوتحن كوهنة كن فلقو تين مكبر اللبس أبو بكر وسانيو يميك اللبسيوهن باتشو انداشون دينور فكرو اللت بلال كزيابو هلا بمدينة አልቆየም ወደ ሶሪያ ሀገር ሄዶ ራሱን ዝቅ አድርጎ ይኖር ጀመር የተለያዩ ሰዎች እየተጠጉት ድምጽ ናፈቀን እባክህ አንድ ጊዜ አዛን አድርግልን ሲሉት አይቀበላቸውም ነበር ከብዙ አመታት በኋላ የወቅቱ የሙስሊሙስ ኸሊፋ የነበሩት ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ወደ ሶሪያ መጡ ቢላል ኢብኑ ረባህንም ዘየሩት በነቢዩ ሰለላሁ ዐለይሂ ወሰለም ዘመን በህይወት የነበሩ ሰዎች አጋጣሚውን በመጠቀም ቢላል አዛን እንዲያደርግላቸው እንዲለምኑት ኸሊፋውን ዑመርን ጠየቋቸው ዑመር ኢብኑ አልኸጣብም ልመናውን ለቢላል አቀረቡ ቢላል ቅር እያለው ልመናውን ተቀበለ አዛኑን ችሎም አዛን ማድረግ ጀመረ ዳግም አዛን ለማድረግ ግን አቅም አልነበረውም ነበር أشهد أن محمد رسول الله يميلون هرق جهول ما سمات ساقي زوال انبا يشن فوال ينبي محمد صلى الله عليه وسلم تزتا بامرو بك إيالي تنفاشات درو إرسونا بنبي صلى الله عليه وسلم زمن ينبرو صحابو جنا دنزون يميو قتلو أزانون سيسمو انباچون بغنج اوچاچو لاي أفسسو درجم كزي انباچون لمكتات الچال منبر ቢላል የመጨረሻ ህይወቱን እንደጀመረ ሁሉ በጂሃድ ለማሳለፍ ችሏል ዳሩ ግን የሁሉም ነገር የፍጻሜው መጨረሻ ሞት ነውና እንደ ጎርጎርሶ አቆጣጠር በማርች 2 640 ዓመተ ልደት በሻም ምድር ያለ ተወልዶ በ60 ዓመት እድሜው በፊ ሰቢልላህ ላይ ያለ ከዚህ ዓለም በሞት ተለየ ለቢላል አላህ ይዘንለት ይህን ይመስላል የነብዩ ሰለላሁ ዐለይሂ ወሰለም ሙአዚንና የእስላም የበኩር ልጅ የነበረው የምን ጊዜም ምርጡ እስላም ሙአዚን የነበረው የታላቁ ሀበሻዊ ሰሃባ የቢላል ኢብኑ ረባህ ታሪክ የዛሬን በዚህ ያበቃን የአላህ ፈቃድ ሆኖ በሌላ ፕሮግራም እስክንገናኝ የአላህ ሰላትና ሰላም በወዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በቤተሰቦቻቸውና በሳቦቻቸው ላይ ይስፈን እያልኩ አብራችሁ ለነበራችሁ ቆይታ ከልብ እያመሰገንኩ ዘውትር የአላህ ሰላምና እዝነት እንዳይለያችሁ እየተመኘሁ በዚሁ እሰናበታችኋለሁ والسلام عليكم ورحمة الله وبركاته ندركنا ستوني دم غرفا بنا يزين يزيام سكا وركو يسو غلا سيف ليسف سكا چنگ سكا نتس يركا شباب وراهن وسيتيس الله أكبر الله الله أكبر الله أحد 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 يا لمسلم بمنة فكر سيند ياني فيتو ياني كومن دمني علون نجو سيف سكلا انقت مريت سيورد